ማውራት አለመቻል ብቻ ሳይሆን ኦቲዝም ማለት ከባድ ነው በእውነት በጣም ይረብሻል በጣም ይንቀጀቀጃል እንግዲህ 3 አመት ሙሉ ልጆቹ ጋር ማለወስድም አላጫውትም ነበር ውጭ ማላወጣም አያወራም ነበር ማለት ነው ልጅ ሌላ ቸርች ሞስጃለሁ ብዙ ለውጥ አላገኘውበትም ነገር ግን ወደ 22 ሊሄድ ስል ቅዳሜ ቀን ማታ እሁድ ሊሄድ አስቤ ቅዳሜ ማታ ቲቪ ላይ እስራኤል ዳንሻ እዚህ እንደመጣ አድራሻ ሲናገር ሰማው ማለት ነው ቲቪ ላይ ከዛ ሰፈሬ ደግሞ እዚህ ላፍቶ ነው በእግር ይመጣል ቅርብ ነው አገጣም የዝጋብየር ስራ ነው ብዬ ተገጣጠመ ደግሞ ባይመጣም እዚህ ባይከፈትም እዛ ሊሄድ ነበር ልክ ደግሞ እዚህ ሲመጣ እሁድ ቀን ከዛ ስለዚህ ቅባት እንትን ፎቶ ሳሳየው እንደማያወራ ተነጋገርን ከዛ ሰኞ የት አለ ልጁ አለኝ ማለት ነው ልጁን አላመጣውም ሲል ሰኞ ቀን ለሶስት አመት ከሶስት ወር አይናገርም ኦቲዝም ነው የተባለ ወርቀትም አለኝ ማለት ነው አለኝ ወርቀት ኦቲዝም ነው የተባለ አሁን ተፈወሰ በቃ ከዛ ሰኞ መጥቶ እዚ ከዛ ልክ ከዚ ማታ እንደሄደ ቃላቶቹን ማውራት ጀምሯል ለጌታ ማን ነው ደስ ያለው ሰው ክብር የሚያመጣ እስቲ ሰይ ደስ ያለው ለጌታ ኢየሱስ ጌታ ነው ይያለች ያለችው እኮ እንደዚህ ነው ለሶስት አመት ከሶስት ወር የሚያክል ልጇ አያወራም በጣም ትጨነቃለች ኦቲዝም በሽታ ታማሚ ነው የእግዚአብሔር ሰው ጋር መጣ ጸለየለት የእግዚአብሔር ሰው ከጸለየለት በኋላ ለሶስት አመት ከሶስት ወር የማያወራው ልጄ አሁን መናገር ጀመረ ያለች ነው አዲስ አበባ ቆማችሁ ለጌታ ልልታ ክብሬታ ጌታ አቤት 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 ማህተሜን ፈታ ቀንበሬን ሰበርከው የእዳ ጽፈቴ ባንዴ ደመሰስከው ጨለማ የበርቷል ነፃወጥ ቻለ አመሰግኒ ጨብጨባ አመሰግኒ አለው አመሰግኒ አለ የታ ማህተሜን ፈታ ቀንበሬን ሰበርከው የእዳ ጽፈቴን ባንዴ ደመሰስከው ጨለማ የበርቷል ነፃወጥ ኢየሱስ ጌታ ነው አንድ ሰው ጮሆ ይችላል ይበል እስቲ ደግሞ አዲስ አበባ ይችላል በል እስቲ መናገር የማይችልን አንደበት መክፈት የሚችል የሐዋርያው እስራኤል ዳንሳ አምላክ ለዚህ ጌታ ደግማችሁ ክብር አምጡ እስቲ ቁጭ በሉ ጌታ ያክብራችሁ ቁጭ በሉ ኢየሱስ ጌታ ነው አጠገብ ያለውን ገፋ አድርግና የነሱን እየሰማ ያንተ የሆነ ነው በለው ወይኔ አንዳንዱ አልገባውም ለምን እንደመጣ የነሱን እየሰማ ያንተ የሆነ ነው በለው ኢየሱስ ያድናል ኦቲዝም ይታመማል ለሶስት አመት ከሶስት ወር አይናገርም የእግዚአብሔር ሰው አንድ ቃል አወጣ እዛው መናገር ጀመረ አሁን ልጄ እንደፈለገ ያወራል በኦቲዝም በሽታ ምክንያት የሚንቀጀቀጀው ልጄ ስርዓት ይዟል አሁን ሰላም ሆኗል ትላለች ጌታን አክብሩላት እስቲ እሺ ምናልባት ይሄ ኦቲዝም የሚባል በሽታ ለብዙ ሰዎች በተለይ በህፃናት ላይ ገና በሚወለዱ ህፃናት ላይ በጣም ከፍተኛ የሆነ አደጋ ያመጣ ያለ በሽታ ነው ብዙዎች በዚህ ምክንያት እየተሰቃዩ ያሉ ቤተሰቦች አሉ አንቺ ልጅሽ እንደታመመን ባወቅሽ ጊዜ የመጀመሪያ መፍትሄ ያደረግሽው እግዚአብሔርን ነው ወደ እግዚአብሔር ሰው ጋር መጣሽ ጸለየልሽ ተፈወሽ ምን ማለት ትፈልጊያለሽ በእንደዚህ አይነት ችግር ላሉ ሰዎች አይ እኔ ራሱ ነርስ ነኝ ማለት ነው በፊት ነርስ ነበርኩ ያው ሳገባ ነው ያቆምኩት እንጂ ህክምናውን አውቃለሁ ያው በህክምና የማይቻል ነገር በእግዚአብሔር እንደሚቻል አይቻለሁ ማለት ነው ስለዚህ በምን የማይቻል በዶክተሮች ማይቻል ነገር በእኛ በሰዎች ማይቻል ነገር በእግዚአብሔር እንደሚቻል ጌታን አክብሩላት እስቲ ኢየሱስ ያድናል እቺ እቴ እግዚአብሔር ትልቅ ነገር አድርጎላታል የመጀመሪያ የቆዳ ካንሰር ታማሚ ናት ጥቅምት 20 እዚህ ቦታ መጣች እዛ 22 በነበረው ፕሮግራም ላይ መጣች በጣም በጭንቀት ውስጥ በጣም በስቃይ ውስጥ ሰው ሁሉ የሚያቀው ችግር ነው ያለባት ያ ብቻ አይደለም የክስ አዋጅ ወጥቶባታል በዚህ ጭንቀት ውስጥ ነው አንተ ጋር የመጣችው አንተ እንደዚህ አልካት
እግዚአብሔር አምላክ ይሄንን በሽታ ካንቺ ላይ ሲመታ ያለው አልካት ያ ብቻም አይደለም አዋጁ ተገለበጠ አልካት በሚያስገርም ሁኔታ ሄዳ ስትመረመር የቆዳ ካንሰር ይጀለም ደስ ያለው ለጌታ ለጌታ ሲ ሲ ምረት በስቶልኝ ነው መኖሬ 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 ጸጋ ስለያዘኝ ነው መኖሬ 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 ምረት በስቶልኝ ነው መኖሬ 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 እጅ ስለያዘኝ ነው መኖሬ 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 ኢየሱስ ጌታ ነው አጠገብ ያለውን ገፋር ግና ተረኛ አንተ ነህ በለው ቀላል በሽታ አይደለም አባቴ የቆዳ ካንሰር በጣም የምትሰቃይበት በጣም የምትጨነቅበት የዘመና ጥያቄዋ ነው በተናገርከው በአንድ ቃል እግዚአብሔር አዋጁን የገለበጠው ያ ብቻም ሳይሆን የፍርድ ቤት መጥሪያ ተሰጥቷ ተጠርታ ባለችበት አንተ እንደዚህ አልክ ነገሮች ሁሉ ሲገለበጡ አያለው አልክ ያ አዋጅ ተገልብጦ ሌላ አዋጅ ወጣ በሰላም አለው ትላለሽ ጌታና ክብሩላት እስቲ ሃሌሉያ እስቲ ሁለት እጃችሁ ከፈርጉልኝ ሁለት እጆቻችሁ ዛሬ እንዲህ የመጸለይ ፈልጋለሁ በኢየሱስ ስም ቤታችሁ ላይ ካንሰር አይሰራ ኤችአይቪ አይሰራ መትፈውሳኔ አይሆንም አይሆንም አሮጌ መዝገብ ይዘጋል አዲስ ምራፍ ይሆናል አሜን ታሪካችሁ ይቀየራል አሜን ምርኮ ይመለሳል ኃይላችሁ ይታደሳል ይታደሳል ነገሬ ተቀየረ አሜን እሺ እጅና ወዛወዝና ነገሬ ተቀየረ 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 አረ ምርኮቹ ይመለሳል ኃይላችሁ ይታደሳል የጌታ መጎስ ያገኛል በኢየሱስም አይበላሽም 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 አሜን አይበላሽም አሜን ዳጄ እንደዚህ ለኛል ለአንድ አመት ለምናም ከዛ ለሚያልፍ ጊዜ ጆሮዬ አይሰማም በጣም እጨነቃለሁ 22 መጣ አንተ ጸለይክልኝ ከጸለይክልኝ በኋላ ስልክ ማናገር አልችልም ነበር ሁሉም ነገር አልፎ አሁን ተፈውሼ መጥቻለሁ ጌታን አክብሩልኝ ይላል አክብሩለት እስቲ ጆሮ ያመን ነበር ጆሮ ያመን ነበር ያመኛል ጭራሽም በቃ ምንም አልሰማም ስልክም አልሰማም ስልክም አልሰማም ከዛ ቃል አወጣህልኝ አንተ በጉባኤ መካከል ከዛ አንተ ወደኔ መምጣ ስላልቻልክ በቃ እኔ ዘምብያ አፈሩን አንሳውኛ ቀባውኝ ቃል ወጣበት ቦታ ነው ብዬ ቀባውኝ ሄድኩኝ ወደ ቤቴ ተፈውሳ ተፈወስኩኝ ጌታና ክብሩ